ሰላሙ አለይኩም ወረህመቱላህ ወበረካቱ። ውድና የተከበራችሁ የሁሴን ዩቲዩብ ተከታታዮች የስራ ቦታ ይህን ይመስላል። እስኪ ዛሬ እንኳን አስጎብኛችሁ ብዬ ነው። አያችሁት? ይሄ ድራጉ ነው። ማሻላ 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 ማሻላ። ይህ የምኝታ ክፍላቸው የምታወት ነው። ማሻላ ተባረክላ። በጣም ደስ የሚል ነው። ማሻላ በሉ፣ ማሻላ ተባረከላ በሉ። እስቲ ደረጃውን ቃናና ደረጃችንም ይህን ይመስላል። አላሁ አክበር። እስኪ ቆይ እንዴ፣ ትንሽ አይ ወንድሞቼ ቀረጻውን አቁሜ የሆነ ድምፅ እንዳይገባ ነበር እና ማሻአላ ተባረከላ ነው። ይሄ መጥበክ እንዲህ ብሎ ተገጣጥሟል። በጣም ደስ ይላል። ማሻአላ ነው። ይህን ይመስላል እንግዲህ የእኛ መዳሞች የሚጠቀሙበት ይሄ ነው። ምን ይመስላል እና በጣም ደስ የሚል ነው። አላህ ሱብሃነሁ ወተዓላ ለእኛም ይፍቀድልን። ይህ ደግሞ ዋይፋይ የሚባለው ኢንተርፎን። ይህ ደግሞ ተነጥፈዋል የምታየው ነው። በጣም ደስ የሚል ምንጣፍ ማሻላ ማሻላ ነው። እዚህ መስጊዳችን አለ። አምስት ደቂቃ የማይወስድ መስጊዳችንና ሰፈራችን እንኳ ታውቁታላችሁ። ይኸው ዳመና ሆኗል። ደግሞ በጣም ደስ የሚል ነው። እስኪ እዩት ምንጣፉን። ዋው የእጅ ማስታጠቢያችን ችኛይቱ ያው አልተነጠፈችም፣ ገና ናት። ብቻ ደስ ይላል። አልሐምዱሊላህ ረብል ዓለሚን። ተመልሰን ወደ መጥበካችን እንሄድ። እስቲ በዚሁ ተመላልሰን እንምጣ። ቢስሚላህ
እንደዚህ ደስ የሚል ነው እላችኋለሁ። መጥበካችን በጣም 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 ደስ የሚል እንደው እንዲህ ያለ ሀያት አለ ሳይሰጠን አረጀን። እንደው አላህ ከሆነ ሚስጣት እንደዚህ ደስ የሚል ማየግድ ነው። ሳያምርብንማ ይሻላል። የለም ሞት ሰይር መሐመድ ሰናን ጓደኛ ሄል ቤቱን አረዲያ እንዲህ ሳይሆን እንዲሁ ልናረጅ ነው። ማሻላ ማሻላ ተባረከላ። በጣም ደስ የሚል ነው። እንግዲህ ይህን ይመስላል ደግሞ የበሩ መክፈቻችን። የበሩ ማያችን ደግሞ ይህን ይመስላል። እያችሁት ካታ የበሩ ማየት እንዲያርጎ ይቻላል። መኪናዋንም እንዴት እንደሚያሳይ ቤቱንም በጣም ደስ የሚል ነው። ማሻላ ተባረከላ ትሩ ማሻላ ተባረከ ራህማን ዋው ራ በጣም ደስ ይላል አትሉኝም? ቦታ መጥበቃችንን በድላብ አጥበውታል። ይህን ይመስላል። ሚሞሪ ፎል ብሏል። ወሰላሙ አሌይኩም ወረህመቱላህ ወበረካቱሁ።